ሰላም ጤና ይስጥልኝ ክብራትና ክብራን የኢትዮጵያ ቤተሰቦች እንደምናላችሁ የኢትዮጵያ ከአርቲስት ቢ ጋር መተባበር ዘውትር በዚህ ሰዓት የምናቀርብላችሁ መደበኛ የኪነ ጥበብ መርሃ ግብራችን ነው። በያላችሁበት የከበረ ሰላምታችንን እንዲህ ዝቅ ብለን እናቀርብላችኋለን። ውድ ቤተሰቦቻችን እንግዲህ ከፊታችን ማክሰኞ የካቲት 23 የነጻነት ድል በዓላችንን እናከብራለን። አስቀድመን በዋዜማ ላይ ሆነን እንኳን አደረሳችሁ ለማለት እንወዳለን። ይህ ቀናችን ለኢትዮጵያውያን ትልቅ ኩራት እንዲሁም ለዓለም ጥቁር ሕዝብ ሁሉ ትልቅ የድል ቀን በመሆኑ ሁላችንም በያለንበት እንደምናከብረው ተስፋ አደርጋለሁ። ወደ ዛሬው ዝግጅታችን ስናልፍ ወጣቶች ስለ አድዋ ያላቸውን ግንዛቤና እውነት ምን ይመስል እንደሆነ እናይ በት እንዲሁ ደግሞ ታላላቆቻችንስ አድዋን በምን ይገልጻታል የሚለውን በሚቀጥሉት ስራዎች ተከታትለን እንመለሳለን። በእያላችሁበት በድጋሚ መልካም ቆይታ። እንኳን ለጥቁር ህዝቦች የድል ቀን በሰላም አደረሰን በሰላም አደረሳችሁ። ስሜ ፔሪቫ ተፈራ ይባላል። የግጥሜ ርዕስ አድዋ ያቺናት ምን ትልሁን እንዴት አለች ይሆን ለመርኮኛ ልጇ የጻፈች ደብዳቤ በሚዬ ምንሊክ ምረት ያገኘችው በእምነት ሳቤ ያዛኝቷ ስም ሲጠራ ልቡ ፍጹም የሚራራ የጀግና ስር ውሃ ልኩ የሚሰዋ ለታሪኩ ያቺ እናት ጀግንነቱን ስትሰማ ካልነዘራት ሰውነቷ ካልቀነሰ ልብ ምቷ ከቶ አንዳች ካልተሰማት እውነት የቆምኩብሽ አንቺ መሬት አንቺ ድንግል አንቺ ጨዋ የታጨሽው ለአድዋ ጣሊያን ባልሽ ሊሆን ሽቶ የውጫሌን ውል አብክቶ በቃላት ልባስ ደርቶ ሰማንያ ሊፈርም በነጭ እስክሪብቶ ሊገዛሽ ጎብዥቶ ወጥመድ አስበጅቶ ይሸርብ ጀመረ ይመትር ይለካ ቀፎን ለማደስ ያንቺን ቀፎ ለካ ያኔ ንብ ቀሰቀሰችው የተኛን አንበሳ ፊት ተሰጠኝ ብላ አፍንጫውን ነግሳ እሱን በመንደፏ መሞቷን ብታውቅ መድሚያ እንደሚያጥር ሰላም ትነሳለች ወትሮ አፍንጫ ላይ የተሰካች ስንጥር ጣይቱ ብትነቃባን ነነ ንጉሱ ህዝቡን ጥሪ ሰማ አልሳሳም ለነብሱ ሳስበው አንዳንዴ የሚበሉት ምግብ ከኛ ይለያል እንዴ የጀግና ስር ውሃ ልኩ የሚሰዋ ለታሪኩ ለከስላጣ ትቢት ለተነፋ ጉራ ማስተንፈሱን ያውቃል ድሮም ጥቁር ጉንዳን በሰዎች ይናቃል ግን ሱሪ ያስወልቃል ጥቁር ጉንዳን ሰልፍ መሪ ጥልቅ ጉድጓድ ተሻጋሪ በአምባላጌ ጋራ በገበየው ካራ በንጉስ ሚካኤል በራስ መንገሻ ኮርቻ በራስ መኮንን በመሪ ጌታ በባልቻ የጠላትን ጦር ጠብ መርቻ በወሌ ጎራዴ ጠላቱ ተጣለለ መከበር በማክበር ድሩስ ሲባል ያለ ጣይቱ ስትልቀው ሞትን የማይፈራ ከትሞ ያደረው በአድዋ ተራራ ያ ጀግና ያ ጥቁሩ ጀበና ተንተክትኮ ደሙ ፈልቶ ነጩ ስኒ ተሰንጥቆ ተንኮታኩቶ እግር አውጪኝ ብሎ ሮጦ በጥቁር ሰማይ ተውጦ ሲንከላወስ ሲርመጠመጥ ሲርመሰመስ ጥቁር ቀልቶ ነጭ አፈረ የእሱ ተስፋ ተቀበረ አድዋ አንተ የድንጋይ ክምር ተራራ የምኒልክ ባላጋራ የደም ድርሰት የብራና የማይፋቅ ህልውና የፍጡራን መከበሪያ ማደሪያ ማሰሪያ መመሪያ የእኩልነት መጀመሪያ በነፃነት ማበጠሪያ የጊዮርጊስ ታቦት መረመጃ ምንጣፍ የእምነት ጥግ የህይወት ዛፍ በጊዮርጊስ ታቦት ተዋግቶ ተመለሰ ድሉን ነስቶ በደሙ ስሜ ተጻፈ በአጥንቱ ክብሬ ገዘፈ አድዋ አድዋ የአፍሪካ ፈርጥ የጌጥ መደመቂያ የቋንጃ ቁርጥ ስቅል አድዋ የምኒልክ ጋሻ አሉላ አባ ነጋ ቃሉን የጠበቀ ለቃሉ የተጋ ልቡ ፍቅር እንጂ ፍርሃት ያልሰነቀ መሬቱን ያራደ እየነቀነቀ ሊቀጥሉት ሲመጡ እንደ ጽጌረዳ በሾሁ እየወጋ ከፊት መጣ ሲሉት በጆሮ ጠቢያቸው ከኋላ የሚነዳ ከቶን ያልጽፍም ከቶን ያልጽፍም ባለኝ ትንኝ እውቀት የአባቴን ውብ ገድል ፈረንጅ ባመረተው አላቂ ብዕሬ ታሪኬ ላና የአፍሪካ የነጻነት አርማ እማማ የጥቁር ህዝብ ሰንደቅ ቢፈቀፍቁት የማለቅ ለእኔ ሲል ደም ጎርፎልኛል ዛሬም ሳስበው ያመኛል ሀገሬ እዳለብኝ ለትውልዴ እንዳይዘርፍሽ ያ ወንበዴ ለተከፈለልኝ ዋጋ ላልተከለሰው ታሪኬ ላመስግንህ ተንበርክኬ
አመሰግናለሁ።